እንደምን ዋላችሁ። ዛሬ ማሳየት የፈለኩት በጂፒኤስ ወይም በሞባይል የተሰበሰበን የኤክስ ዋይ ዳታ እንዴት በኤክሴል ተጠቅመን ካርታ መስራት እንደምንችል ነው። እና ምንድነው ዋና ዓላማው ኤክሴል መጠቀም ያስፈለገው አንዳንድ ጊዜ የሶፍትዌር እንደ ArcGIS ወይም የኳንተም GIS አይነት ሶፍትዌር በዛ ደረጃ መስራት ማንችል ከሆነ በቀላሉ ኤክሴል ተጠቅመን እንዴት ካርታ መስራት እንደምንችል በተለይ ለልማት ሰራተኞች የኮምፒውተር አክሰስ ከሌላቸው ይሄ በጣም ጠቃሚ ነው ብዬ አስባለሁ። ፎር ኢንስታንስ አሁን ይሄ የምታዩት የአንድ የተከላ ቦታ መረጃ ነው። ተራ ቁጥር አለ እዚህ ጋር እንደምታዩት ኢስቲንግ እና ኖርዚንግ አለው በዩቲኤም በሜትሪክ ሲስተም የተሰበሰበ ነው። ይሄ አንደኛው ነው። 3 የተከላ ቦታ ነው ያሉት ለምሳሌ ያመጣቸው። ይሄ በሁለተኛው በሚስተር ዋይ በተባለ ሰው እንበል የተሰበሰበ ነው። ይሄም ጠቅላላ 41 አለው። ይሄ ሶስተኛው ደግሞ በሚስተር ዜድ ብዬ ነው እንዲመች ብዬ ሚስተር ዜድ የሰበሰበው ዳታ። ይሄ ደግሞ ቶታሊ 33 ፖይንቶች አሉት እና እንዴት ነው አሁን እነዚህን አንድ ላይ ጆይን ማድረግ የምንችለው? የእያንዳንዳቸውን ኤሪያስ እንዴት ማወቅ ይቻላል? በኤክሴል ላይስ እንዴት ነው ካርታ መስራት የምንችለው? እና በመጀመሪያ ማሳስባችሁ ይሄ የትኛውም ዩቲዩብ ብትገቡ በዚህ መንገድ የተዘጋጀ እንትን አይኖርም፣ ለሰን አይኖርም። እንግዲህ ካለን ልምድ አንጻር ይጠቅማል ብለን ያገኘነው ነው፣ ተጠቀሙበት። እና ምንድነው እዚህ ጋር የመጀመሪያው የሚሆነው እዚህ ጋር መጣን እንዳልኩት የዛሬው ሌሰናችን በጂፒኤስ ዳታ እንዴት በኤክሴል ተጠቅመን how can we calculate area as well as map preparation through the use of Excel የሚለውን ሌሰን ለማሳየት ነው። እና ምንድነው የመጀመሪያ ስቴፕ የሚሆነው የመጀመሪያ ስቴፕ ምንድነው የሚለው ስቴፕ to calculate area and prepare map on Excel። የመጀመሪያ ስቴፕ we have to check the data consistency ቼክ ማድረግ አለብን። ይሄ ደግሞ የሰበሰብነውን ዳታ ኤክሴል ላይ እንወስድና የት ላይ ነው የምንገባው? ሴሌክት ዳታ የሚል አለ። ኢንሰርት እንገባና እዛ ቻርት ውስጥ ገብተን የስካተር የሚለውን እንመርጣና ከዛ የፖሊገን ኮንሲስተንሲውን ቼክ እናደርጋለን። እስኪ ይሄን ለማሳየት ይሄ ለምሳሌ ኤክሴል ላይ ገባን። ኦልሬዲ የተሰበሰበ ነው። በማን የተሰበሰበው ብለናል? በሚስተር ኤክስ ቶታል 42 ፖይንቶች አሉት። አንድ የተከላ ቦታ ነው። ስለዚህ መጀመሪያ ሴሌክት እናደርጋለን። ሴሌክት ካደረግን በኋላ go to insert እዚህ ጋር እንገባና ኢንሰርት የምትለውን እንነካለን። ከዛ ቻርት የምትላለች እዚህ ጋር ቻርት እዚህ ጋር እንደምታዩት ቻርት የምትለውን ክሊክ ሳረጋት እዚህ ጋር ስካተር የሚል አለ። በስካተር ስር ይችኛዋን እንመርጣለን። አሁን ይሄ እንደምታዩት ኮንሲስተንሲ ያለው ማለት ነው። ግን በአጋጣሚ አንዷን ብንሳሳት ኢሬጉላር የሆነና የተበተነ ነው። ፎር ኢንስታንስ ይሄንን አሁን ዲሊት ብናደርገው እና ይሄንኛውን ሁለቱን ዲሊት ብናደርገው እንደዚህ መሆን የለበትም እና ይሄኛውን ኮንሲስተንሲውን ቼክ ማድረግ ያስፈልጋል ማለት ነው። ሁለተኛው ሰከንድ ስቴፕ ኤሪያ ካልኩሌት ማድረግ ነው። ሰከንድ ስቴፕ ኤሪያውን ካልኩሌት ለማድረግ ይሄ የአብሶሉት ቫልዩ አንደር ብራኬት ይችኛዋ x2 ይችኛዋ ስትቀነስ x1 የላይኛዋ ብራኬቱን ዘጋና ሲባዛ y1 ፕላስ y2 y1 የመጀመሪያው ፕላስ y2 የሁለተኛው ሲካፈል ለሁለት አንደር ብራኬት እናደርግና በአብሶሉት ቫልዩ ምንድነው የምንሰራው? ኤሪያ ኔጌቲቭ ከሆነ አብሶሉት ቫልዩ ሲገባ ፖዚቲቭ ሆኖ ይወጣል ማለት ነው። እና
ይሄ በኤክሴል ላይ የምንሰራ ከሆነ የኤሪያ ሲካፈል እዚህ ጋር ይቅርታ ይሄ በሜትር ስኩዌር ኤሪያ ነው። ይሄ በሜትር ስኩዌር ኤሪያ ነው። እችኛዋን እናስተካክላት። በሜትር ስኩዌር ነው። በሜትር ስኩዌር ኤሪያ ነው። እችኛዋን በሜትር ስኩዌር ኤሪያ በሜትር ስኩዌር ነው የሚሆነው። ለሄክታር ከሆነ ለ10,000 ነው የምናካፍለው ማለት ነው። ስለዚህ እዚህ ጋር እንመጣና ሰከንድ ስቴፕ ስኬሉን አጀስት ማድረግ ያስፈልጋል። ቢፎር ዛት ኤሪያ እንዴት እንደሚሰራ እንይዝ። አሁን የዚህን ኤሪያ ይሄንን ለመስራት የዚህን ኤሪያ ለመስራት እዚህ ጋር የመጀመሪያዋ ላይ እዚች ጋር መጣና እዚህ ጋር መጀመሪያዋ ላይ እዚህ ጋር እኩል ይሆናል ምልክት ነካና አንደር ብራኬት x2 እቺ ስትቀነስ x1 ብራኬቱን ዘጋና ሲባዛ ብራኬት ከፍትና y1 እቺኛዋለች y1 እቺ ጋር መጣና ሲደመር y2 ይሄን እናረግና ሲካፈል ለሁለት ኢንተር እንለዋለን እና ይሄ ወይችን ደብል ክሊክ ሳረጋት ወይ ማጎተት ነው ወይ እንደዚህ ማጎተት ነው። አለዛ ግን ደብል ክሊክ ሳረገው ይመጣል። ግን ባይዘወይ መጀመሪያ እቺኛዋ የሄድንበት አለች። የሄድንበትን እዚህ ጋር ኮፒ ብዬ የተነሳንበት መጨረሻ የምንደርስበት መድረሻችን ይሆናል። ፔስት እለዋለሁ እና ይችኛዋን ስለዚህ ይሄ ቶታሊ ኤሪያ የነዚህ ድምር ነው። ስለዚህ ይሄን ስደምረው እዚህ ጋር መጥቼ አውቶ ሰም ስለው ጠቅላላ ኤሪያው ግን ይችኛዋ ማለት መጀመሪያ ስለደገምኳት ይቻ አታስፈልገኝም። ይችን ዲሊት አድርጋታለሁ። ስለዚህ ዚኮልቱ የዚህ አብሶሉት ቫልዩ ነው። የዚህ አብሶሉት ቫልዩ ይሄ ሲካፈል ወደ ሄክታር ለማድረግ ሲካፈል ለ10,000 ስናደርገው ይሄኛው እንግዲህ በአብሶሉት ቫልዩ ሲሆን ሲባዛ በኔጌቲቭ 1 ስናደርገው ሲባዛ ኔጌቲቭ 1 ሲባዛ በዚህ ስናደርገው ቶታሊ 8.2 ሄክታር ነው ማለት ነው የዚህ የተከላ ቦታ። ስለዚህ ኤሪያችን ምንድነው? ፎርሙላው ምንድነው? እዚህ ጋር ኤሪያ is equal to sum of ይሄ ነው መሆን ያለበት። በዚህ መንገድ መሆን መቻል አለበት ማለት ነው እቺን ለማስተካከል። ስለዚህ ይሄንን ሰሜሽን መሆኑን ልብ ማለት ይኖርብናል ማለት ነው። ይሄ ነው ፎርሙላው ማለት ነው። the sum of all x2 minus x1 times y1 plus y2 over 2 under bracket እናደርግና የዚህ ውጤት the absolute value of this summation total summation will be the area in meter square ማለት ነው። ስለዚህ በዚህ መንገድ መስራት እንደሚኖርብን ማወቅ ይገባናል ማለት ነው። ስለዚህ ይሄ ከሆነ ኤሪያ እንዴት ነው የሚሰራው? ግራፉን ለመስራት ሶስተኛው ስቴፕ ስኬሉን አጀስት ማድረግ ነው። ምንድነው የሚለው ኤክሴል ፋይሉ ላይ ገብተን ኦፕሽን እንመርጣለን። አድቫንስ ዘን በሴንቲሜትር ዩኒቱን በሴንቲሜትር አጀስት ማድረግ ይጠበቅብናል በሴንቲሜትር። ከዛ በፎርማቲንግ መጠቀም ያስፈልጋል ማለት ነው። ፎርማቲንግ ማድረግ ያስፈልጋል። ለምሳሌ እዚህ ጋር ኤክሴሉን እንሄድና ይሄንን ኦልሬዲ ኤሪያ የሰራንበት ነው። ብዙም እዚህ በኋላ አልፈልገውም። ስለዚህ ምንድነው ማድረግ ያለብን? እዚህ ጋር ፋይል የሚል አለ። ከዛ የት ነው የምንሄደው? እዚህ ጋር ኦፕሽን እንሄዳለን። ከዛ ምንድነው እዚህ ጋር ጀነራል ፎርሙላ ዳታ የሚል አለ። አድቫንስ የሚለውን ነካና ቀጥዬ ዲስፕሌይ የሚል እፈልጋለሁ። ዲስፕሌይ እዚህ ጋር ስመጣ ዩኒቱ እዚህ ጋር ሴንቲሜትር መሆን አለበት። ሴንቲሜትር ጉድ
ሴንቲሜትር ጥሩ ነው። ሴንቲሜትር አሁን ሌላ ምን አለ? ኢንች አለ፣ ሚሊሜትር፣ ሴንቲሜትር ለዚህ ለተከላ ቦታ ጥሩ ነው፣ ለወተርሼድ ጥሩ ነው ብዬ አምናለሁ። ስለዚህ ይህን አጀስት ካደረገን በኋላ ይህን ሰሌክት እናደርጋለን። ኦር ቶታል ይሄንን እንመርጥና ፎርማት እንገባለን። እዚህ ጋር ፎርማት መጠን እዚህ ጋር ይሄን 20 እኩል ነው መሆን ያለበት። የኤክስ እና የዋይ ክፍተቱ እኩል መሆን ስላለበት ይህን 20 እናደርጋለን። እዚህ ጋር በተመሳሳይ ይህንንም 20 እናደርግና ኢንተር እንለዋለን። አሁን ሁሉ ነገር አጀስትድ ሆኗል። በ20 ሴንቲሜትር እያንዳንዷ ከዚች ርቀት ያላት ስንት ናት? ከዚች ስኬሉ 20 ሴንቲሜትር ነች ማለት ነው። ከዚች ያላችሁም ከዚህ ያለው ስኬል ኦፍ 20 ሴንቲሜትር ማለት ነው። እና ስኬሉን አጀስት አደረግም ማለት ነው። በተመሳሳይ ሌሎቹንም እንደዚህ ማድረግ ይጠበቅብኛል ማለት ነው። ይሄንን እዚህ ጋር መጥቼ ፎርማት እለዋለሁ። እዚህ ጋር ፎርማት ይሄንን 20 ይሄንንም 20 እዚህ ጋር መጥቼ ይሄንንም 20 እለውና ኢንተር እለዋለሁ። 20 ሶስተኛውን በሶስተኛው ሰው የተሰበሰበውንም ይሄንንም እዚህ ጋር መጣና እዚህ ጋር መጥቼ ስኬሉን አጀስት ማድረግ 20 ኢንተር እለዋለሁ። እዚህ ጋር ይሄኛውንም መጥቼ በ20 አጀስት አደረኩት ማለት ሶስቱም ተስተካከለ ማለት ነው። እና ወደ መጀመሪያው ኤክሴል እንሄድና መጀመሪያው ሚስተር ኤክስ የሰበሰበውን ይሄንን ምንድነው የምናደርገው? ይሄን ሰሌክት እናደርጋለን። ይሄን ሰሌክት አሁን ካርታ እየሰራን ነው እንግዲህ። በመቀጠል የኤሪያ ግራፍ ለመስራት የመጀመሪያው ኤክስ1 ሚስተር ኤክስ1 እንገባና ሂሪስ ሴሌክት እናደርጋለን። ሴሌክት ካደረግን በኋላ ኢንሰርት የምትለዋ እንገባና ኢንሰርት ቻርት፣ ከዛ ግራፍ፣ ይህችን ግራፍ እናደርጋለን። ግራፉ ከመጣለን በኋላ ይቺ ኮርነሯን ነው የምንይዘው። ኮርነሯን ከያዝን በኋላ እዚች ላይ ኮርነሯን የምንመጣና ራይት ክሊክ እናደርግና ሴሌክት ዳታ፣ ከዛ ወደ ዋይቱ እንሄዳለን። አድ እንልና ይሄን ዋይ ፓይነስ፣ ለምሳሌ ፓይነስ ቢሆን የሚተከለው እዚህ ጋር እንመጣና ዋይ ላይ ሚስተር ዋይ የተሰበሰበው እዚህ ጋር ዋይ ቼክ ዛት ታስ ቱ ቢ ዋይ፣ ከዛ ይችን ኤክስን ሴሌክት እናደርግና ኢንተር እንለዋለን። ከዛ ቀጥለን ዋይ ይችን ዋይ ዳታ ይችኛውን ማጥፋት አለብን። አሁን ካጠፋን በኋላ እዚህ ይችን መጣና የዋይን ደግሞ ይሄ ግን አሁን ኤክስ2 ነው እንዳንሳሳት ዋይ ላይ ነው የምንገባው። እዚህ ጋር እንመጣና አሁንም አልመጣም፣ እዚህ ጋር ዋይ ላይ እንገባና ይሄኛውን ሴሌክት እናደርጋለን ማለት ነው። ከዛ ኢንተር እንለዋለን። ከዛ ኦኬ የሚለውን እንነካለን ማለት ነው። አሁን ኦኬ ስንል የት ላይ ነው የሰራነው? ግራፉን እዚህ ጋር ነው የሰራነው። አሁን ዘ ፕሮብሌም ምንድነው? እያየሁት ያለው ችግር ምንድነው? መጥቷል፣ ትክክል ነው። ስለዚህ ይሄ በሚስተር ኤክስ፣ ይሄ ሚስተር ዋይ ነው። በሚስተር ዜድ የተሰበሰበው እዚህ ጋር ራይት ክሊክ እናደርግና ሴሌክት ዳታ ምትላለች። ሴሌክት ዳታ እዚህ ጋር መጣና መርጣለሁ። የት ላይ ነው እንገባው? ዜድ ላይ እንገባለን። ዜድ ነው ይሄ። ስለዚህ አድ እንለውና አድ ብለን ይሄን ለምሳሌ ቻይነስ ማይሚን ኮፕረሰስ እንበላ ኮፕረሰስ ብለን ይሄንን የሚተከላውን ለምሳሌ ዜድ ላይ እንሄድና አሁንም ይሄ ዜድ ቫሊዩ እቺ ኤክስ እናስገባለን ማለት ነው። ኤክስ እናስገባለን፣ እዛ ኢንተር እለዋለሁ ማለት ነው። ከዛ በመቀጠል እቺን ነካና እቺን ግን ማጥፋት አለብኝ። እቺ ነገር ታሳስታለች። እዚህ ኳልቱ የምትለውን ካጠፋም በኋላ እቺን ቲክ እናድርግና ወደ ዜድ እንሄዳለን። አሁን ኤክስ ላይ ነው ያለነው። ዜድ እንሄድና እዚች ጋር መጠን የዋዩን ዋጋ እናስገባለን ማለት ነው። እዛ ስናስገባው ኢንተር ስንለው ኦኬ ነው የምንለው። አሁን ሶስቱንም ግራፎች ሰጠን ማለት ነው። የት ላይ ነው? ኤክስ ላይ ነው እየሰራ ነው ያለነው። ስለዚህ
ግራፎቹን ስናይ እዚህ ጋር መጠን ሚስተር ኤክስ ላይ ይሄ ነው ግራፋችን የሰራነው ግራፍ ይሄን ይመስላል። ስለዚህ ይሄኛውን ቀለሙን ፊል ማስተካከል ይቻላል። ፎርማት እዚህ ጋር መጠን ከለር እንመርጣለን። አውትላይን ላይ ገብተን የተፈለግነውን እዚህ ጋር አረንጓዴ ማድረግ እችላለሁ። እዚህ ጋር መጠን ደግሞ ዌይቱን ጨመር ማድረግ ከተፈለገ እዚህ ጋር መጣና ይሄ እንደዚህ ያደርጋለሁ። እንደዚህ እያደረግን ፎርማት እዚህ ጋር ነው ፊል ማድረግ ከፈለግ እንችላለን። ግን ፎርማት እዚህ ጋር መጠን ለምሳሌ ይሄን ቀይ ብናደርገውና ዌይቱን በዚህ መንገድ እንደዚህ እያደረግን ማስተካከል እንችላለን ማለት ነው። እዚህ ጋር ዌይት ይሄም ጥሩ ነው። ይሄ በዚህ መንገድ ሰራንና ይሄን ፎንቱን ይሄን ማስተካከል ይጠበቅብናል። ራይት ክሊክ ፎንት አድርገን እዚህ ጋር እንዲነበበን ጠቆር ማድረግ ከዛ ቦልድ ማድረግ። ይሄን ቦልድ ብናደርገው ለምሳሌ ይታየናል። ጉድ ይሄንን በተመሳሳይ ይሄንንም ይሄን ራይት ክሊክ እናደርግና ይሄን ፎንት እናደርግና ቦልድ ብናደርገው እንችላለን። እዚህ ጋር ሬጉላር የሚለው መጠን ቦልድ እና ጠቆር ማድረግ ከፈለግን እዚህ ጋር መጠን ኦኬ እንለዋለን። በዚህ መንገድ ሰራን ማለት ነው። ስለዚህ እዚህ ጋር መጠን ይሄን እዚህ ጋር ለምሳሌ ይሄ ራይት ክሊክ አድርገን ሌቭል ዳታ ብንለው በስሙ ሊሰጠን ይችላል። እዚህኛው ላይ እንሞክር። እዚህ ጋር መጠን ሌቭል ባይ ኔም ለምሳሌ ባይ ሌቭል ብንለው ሌቭልን በስም ማድረግ እንችላለን። አይ ቲንክ እዚህ ጋር ሴሌክት ዳታ የሚላለ ኤኒዌይስ በዚህ መንገድ ትሰራላችሁ። ይሄ ማፕ ኦፍ ፕላንቴሽን ሳይት እዚህ ጋር ፕላንቴሽን ሳይት ኢንጎንደር ብዬ ኢንጎንደር ዞን ብዬ ሴቭ ማድረግ እችላለሁ ማለት ነው። ይሄንን የሰራነውን እዚህ ጋር መጠን ኮፒ ብለን ወርድ ላይ እንመጣና ወርድ ላይ መጠን እዚህ ጋር ወርድ ላይ ለምሳሌ እዚህ ጋር መጠን እስኪ ወርድ ላይ እንምጣና ጉድ ይሄንን እዚህ ጋር መጠን ይሄ ወርድ ነው። ይሄንን አድርጌ ከዛ ይሄንን በወርድ የሰራነውን በኤክሴል በወርድ አድርገን ሪፖርት ማድረግ ይቻላል። አይ ቲንክ ቀላል ነው፣ ግን ደግሞ በጣም ጠቃሚ ነው። በመጨረሻ ግን ማሳሰቢያ የምሰጠው ምንድነው ሳብስክራይብ የማድረግ ልምድ ይኖረን። ያለንን እውቀት ሼር እያደረግን በአማርኛ የሚኖረውን እውቀት የበለጠ እያዳበርነው እንሄዳለንና ሳብስክራይብ አድርጉ። ብዙ ነገሮች ይዤ እመጣለሁ ኢፍ ሳብስክራይብ የምታደርጉ ከሆነ ነው። አመሰግናለሁ። ሴሌክት ካደረግን በኋላ